ጤና ይስጥልኝ ተመልካቾቼ፣ እንዲሰንበታችኋል። ዛሬ ደግሞ ይዤላችሁ የቀረብኩት የተጠበሰ የቶስት ዳቦ ውስጡ በቱና ሰላጣ አድርጌ ያዘጋጀሁት ነው። በጣም ቀላል እና ግን በጣም ጣፋጭ ነው። ወደ አሰራሩ እንገባለን። ወደ አሰራሩ ስንገባ መጀመሪያ ዳቦውን በምታዩት መልኩ አድርገን በደንብ አድርገን እንዳምጠዋለን። የምትዳምጡበት ነገር ከሌላችሁ ጠርሙስ በመጠቀም መዳመጥ ይቻላል። ከዳመጥ ነው በኋላ ይሄንን በዶናት መቁረጫ እንቆራርጠዋለን። እንዳያችሁት ማለት ነው፣ በክብ ቅርጽ። የዶናት መቁረጫ ከሌላችሁ በብርጭቆ ወይም ደግሞ ይሄንን ልትቆርጡ የምትችሉበት እቃ ካላችሁ በሱ በክብ መልኩ እንቆራርጠዋለን። በምታዩት መልኩ አድርገን ቆራርጠናል። በመቀጠል ከዚህ ላይ ቆራርጬ የሚተርፈውን ምንድን ነው ማድረገው የዳቦን ጫፉን ማለት ነው ኦቭን ውስጥ አስገባውና አደርቀዋለሁ። በደንብ አድርጎ ከደረቀ በኋላ መልሰን እንፈጨውና በኋላ ላይ እንደ በኩስማት ወይም ደግሞ የዳቦ ፍርፋሪ እንጠቀመዋለን። በመቀጠል ሁለት እንቁላል አዘጋጅቻለሁ። እላው ላይ ትንሽ ቆሎ በርበሬና ትንሽ ጨውን ጨምርና እንቁላሉን በደንብ እንመተዋለን። በምታዩት መልኩ የዳቦውን ፍርፋሪ አዘጋጅቻለሁ፣ ፈጭቼው ማለት ነው። ኦቭን ውስጥ ከደረቀ በኋላ በመፍጫ በምግብ መፍጫ ፈይተን አዘጋጅተናል። በመቀጠል ቆራርጠን ያዘጋጀነውን ዳቦ እንቁላል ውስጥ መጀመሪያ እንነክረዋለን። በመቀጠል ደግሞ የዳቦ ፍርፋሪ ውስጥ በመንከር ቆንጆ አድርገን እናለብሰውና ለመጥበስ እናዘጋጀዋለን። የአትክልት ዘይት እጨምራለሁ ለመጥበሻዬ ማለት ነው። በመቀጠል ዘይቱ ከጋለ በኋላ እጨምርበታለሁ ቅድም ያዘጋጀሁትን። በምታዩት መልኩ ዘይቱ የጋለ ነው። ይሄ እስከሚቀላ ድረስ እንጠብሰዋለን እና መንፋት አለበት፣ ምክንያቱም ውስጥ ማዕከሉ መለያየት አለበት፣ ውስጡ ባዶ መሆን አለበት። በምታዩት መልኩ እያደረግን እንጠብሳለን፣ ሁሉንም በተመሳሳይ መልኩ ማለት ነው። ራሱ ዘይቱ ስትጨምሩ ይነፋል፣ ውስጡ ይላቀቃል እና ውስጡ ባዶ እቃ ሆኖ የሚሆነው ማለት ነው። በምታዩት መልኩ ጠብሰን አዘጋጅተናል። በመቀጠል ያው ውስጡ የምጨምረውን ነገር አዘጋጃለሁ። እንደምታዩት አትክልቶቹን ከታትፌ አዘጋጅቻለሁ። ለዚህ የምጠቀመው የሰላጣ ቅጠል አለ፣ ኪያር አለ፣ ባሮ ሽንኩርት አለ፣ ነጭ ሽንኩርት አለ፣ ሎሚ አለ፣ ቱና አለኝ፣ እንዲሁም ደግሞ ማዮኔዝ አለኝ። መጀመሪያ የሰላጣ ቅጠሉን ጨምሬያለሁ። በመቀጠል ኪያሩን ደቆ የተከተፈ ነው ሁሉም፣ እንዲሁም ባሮ ሽንኩርት ጨምራለሁ። በመቀጠል ያው አድቅቄ የከተፍኩትን ነጭ ሽንኩርት ጨምርበታለሁ እዚህ ላይ። በመቀጠል የምጨምረው ቱና ነው። ቱናው ዘይቱን አንጠቀመውም፣ ስጋውን ብቻ ነው። ስለዚህ የቱናውን ዘይቱን አጠነፍፈዋለሁ በመጀመሪያ ማለት ነው። በመቀጠል ጨውና ትንሽ ከሙን እንዲሁም ቆንጆ በርበሬ ጨምራለሁ እዚህ ላይ። በመቀጠል አጠንፍፌ ያዘጋጀሁትን የቱናውን ስጋውን ብቻ ማለት ነው ጨምራለሁ ላዩ ላይ እና በደንብ አድርጌ እቀላቅላለሁ። ያው መጨረሻ ላይ የምጨምረው የሎሚ ጭማቂ ነው። ያዘጋጀሁትን አንድ ሎሚ ጭማቂ ጨምራለሁ። እንዲሁም ደግሞ በመጨረሻ ማዮኔዝ፣ ቆንጆ አድርጎ ሰላጣውንም ያያዝልኛል፣ ማዮኔዝ ጨምርበታለሁ። እንዳያችሁት ሰላጣውን አዘጋጅተናል። በመቀጠል ያው ዳቦ ውስጥ መጨመር የሚሆነው ማለት ነው። በቢላዋ ዳቦውን እንቆርጧለን። ሁለት ቦታ
እንዳይ የምታዩት ያው በግማሹ ውስጡ ባዶ ነው። ስለዚህ ያዘጋጀነው ሰላጣ እንሞላበታለን። በቱና ሰላጣም ብቻ ሳይሆን በሌላ አይነት በምትወዱት ሰላጣ ማዘጋጀት ትችላላችሁ። በአቮካዶ ሰላጣም በጣም ቆንጆ ነው። በምታዩት መልኩ ያደረግን ሰላጣውን እንሞላበታለን። በመጨረሻ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ሞክሩት። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። እንደተለመደው አስተያየታችሁን ጻፉልኝ። በሚቀጥለው እስከምንገናኝ ድረስ ቻው።